ከ81 ዓመታት በፊት ፋሽስት ጣሊያን ኢትዮጵያን በወረረበት ወቅት ሁለት የሀገር ቁጭት ያደረባቸው ኢትዮጵያውያን የወረወሩት 10 ቦምብ የፋሽስት ጣሊያንን የጦር አዛዥ አቆሰለ። ለዚህ በቀል ታዲያ 30 ሺህ የሚሆኑ ንጹሐን ኢትዮጵያውያንን ፋሽስት ጣሊያን ጨፍጭፏል። ይህ ሐውልት ታዲያ ለእነዚህ ንጹሐን የተጨፈጨፉ ኢትዮጵያውያን መታሰቢያነት የቆመ ነው። እነዚህ ለሀገር መስዋዕትነት የከፈሉ ኢትዮጵያውያን ለማሰብ ታዲያ በየዓመቱ የካቲት 12 የመታሰቢያ ቀናቸው ተደርጎ ይከበራል። ሰላሙን ለማስከበር ባህሉን ለማስጠበቅ እንጂ ለሆዱ ወይንም ለመሾም ብሎ አይደለም። አባቶቻችን እናቶቻችን ተያይዘው ወደ ጫካ በገቡበት ጊዜ የፋሽስቱን ጦር አስደንግጦታል። የካቲት 12ን በምናከብርበት ጊዜ እኛ ሰንቀን የተነሳ ነው ቀደም ሲል የተደረገውን ጦርነት ክፋቱን ወይንም ደግሞ አርበኞች ያሸነፉትን ለመናገርና ለማብሳት ሳይሆን መጪው ትውልድ ታሪክን እያየ እያነበበ እንዲሄድ ለማስገንዘብ ነው። ኢትዮጵያውያን አድዋ ላይ ያስመዘገቡት ድል የሀገሬን ሉዓላዊነት አላስደፍርም ከሚለው የመነጨ ነው። ለዚህ ድል መመዝገብ ታዲያ የካቲት 12 የፈጠረው ክስተት ቁጭት አንዱ መነሻ ነው።